እኩል ነው እንጂ ሰው ከሀገሩ ላይ መጠቀም ያለበት ኦሮሚያ ብቻ ወይም ኦሮሞ ብቻ ከአዲስ አበባ ልዩ ጥቅም ያገኛል ሲባል ይሄ ሌላ ስሜት አያመጣም ወይ እንደ ሀገር? እነዚህን አይነት ነገሮች ባይነካካቸውና እየተፈወሱ ያሉትን ቁስሎቻችን ባይነካኩ ይሻላል። እንግዲህ ወደ ኮይ ፈጨኝድና በዛ የመሬት ወረራ እንደተደረገና ገበሬዎች ቦታቸውን ስፍራቸውን እንደለቀቁ ይታወቃል። የወያኔ መንግስት ነው ይሄንን ያደረገው ያስነሳቸው። ይሄኛው መንግስትና አሁን ይሄኛው ለውጥ ለምንድን ነው በዚህ ዋጋ የሚከፍለው? እንደ ሻቢያ ችግር ውስጥ ያለ ድርጅት የለም። አንደኛ ነገር የምናቃቸው መሪዎች አንድም የሉ። አብዛኞቹ ታስረው የት እንደገቡ አይታወቅም። አንድ ጊዜ ያለ ጥያቄ ተነስቶበት ነበር ለርሶ በአሜሪካ ድምጽ ራዲዮ ላይ ነው የተነሳሉት። ኢትዮጵያዊነት ወይ ተብሎ ሲጠየቁ ለመሆን የመደራደር አለብኝ ብለዋል። እኔ ለምሳሌ አማርኛ በደንብ አልችልም። የሆነበት ምክንያት አለው፣ ታሪካዊ ምክንያት አለው። ይነግሩኛል ባ ግን አልነግርም። የኤርትራው ፕሬዚዳንት በኢትዮጵያ ፖለቲካ ውስጥ እጃቸውን እየከተቱ ነው የሚል ቅሬታ በተደጋጋሚ ከሰዎች ይነሳል። ምን ይሰማዎታል? እውነት ይመስሉታል? መለስ ዜናዊ ረስቼዋለሁ፣ በደንብ አላስታውሰው። ቁጡ ሰው ነበር ግን ሻርፕ ኢንተለጀንስ የነበረው ሰው ነው። ሰራተኛ ነበር፣ ይሰራ ነበር፣ አንባቢ ነበር። ይሄን ነው ማስታወሰው። ስለሱ ግን አከብረው ነበር እንደ ግለሰብ። ሌላ ምንድን ነው የምትፈልጊው? አይ ምንም አልፈልግም። መልካም።